عصر سدستنياوكن يتينا متاتنا تأمرات يسنى ملكوتاينا يكاتوليك باب آسيا نبروت قدوس أوغستينن ديفلو نبرم تأمرات كتفترو تاك آراني عيدلوم يميك آرانوت سلا تفترو كمناوك أوغارنو بلو نبرم አብዛኛውን ጊዜ ጤናማ የተነቃቃና ደስተኛ ስሜት ማስተናገድ አለብን ምክንያቱም በተፈጥሮ የተሰጠን ሙሉ ጤናማነት የሚሰጠው ስሜት ያ ነውና እነታው ግን ብዙ ሰዎች ይህን አይነት ስሜት ብዙ ጊዜ የማይኖራቸው መሆኑ ላይ ነው ብዙዎች ግን የህመም ስሜት ምቾት የማጣት እንዲሁም የድብርትና ሌሎች የአእምሮ ችግሮች አሉባቸው ያ ደግሞ ከሙሉ ጤነኛነት ያነሰ ደረጃ ነው የሰውነትና ያምሮን ሙሉ ጤናማነት ወደ ሙሉ ይዞታው ለማስመለስ የማውቀው ፈጣኑና ቀላሉ መንገድ ምስጋና ነው ምስጋና ለአምሮ ለሰውነት ጤናን የሚያመጣ ቃል መሰለ www.thesecret.tv/stories ላይ የሰፈሩትን በሽዎች የሚቆጠሩ ታሪኮችን ገብታ አንብብ የምስጋና ምታታይ ኃይል የጤና ተፈጥሯዊ ፍሰት በአእምሮና በሰውነት ውስጥ ስለሚጨምር የመዳንን ሂደት ያፋጥነዋል ይህ በበርካታ ጥናቶች የተረጋገጠ ነው የምስጋና ምታታይ ኃይል ከማንኛውም የህክምና ሂደት ጋርም እጅ ለእጅ ተያይዞ መስራትም የሚችል ነው በሰውነት ላይ አንዳች አይነት የህመም ስሜት ሲኖር ውስጥ ፍርሃትንና ጭንቀት የመሳሰሉ አሉታዊ ስሜቶች እንደሚያስተናግድ ግልጽ ነው ይሁንና ስለ ህመም አሉታዊ ስሜቶችን በመያዝ ጤናን መመለስ አይቻልም እንዲያውም ተቃራኒ ውጤት ነው ያለው ጤናን የበለጠ ይቀንሰዋል ጤናን ለማሻሻል አሉታዊ ስሜቶችን በአንታይ መተካት አለብን ይህንን ለማድረግ ቀላሉ መንገድ ደግሞ ምስጋና ነው በርካታ ሰዎች ደግሞ ስለ አካላዊ ይዘታቸው ያለ መርካት ሐሳብና ስሜትም አለባቸው እንዳለመታደል ሆኖ እነዚህ አሉታዊ ሐሳቦችና ስሜቶች የጤና ታምራይ ፍሰትን ይቀንሱታል ስለ ሰውነት ቅር የሚል ነገር ካለ ምስጋና እየሰጠህ አይደለም ማለት ነው አስብበት በመሳሳብ ህግ መሰረት ስለ ሰውነት የምታቀርባቸው ቅሬታዎች ተጨማሪ ችግሮችን ነው የሚስቡብህ በመሆኑ ስለ ሰውነት ማማረር ጤናን ችግር ላይ ይጥለዋል በርካታ ሰዎች ደግሞ ስለ አካላዊ ይዘታቸው ያለ መርካት ሐሳብና ስሜት አለባቸው እንዳለመታደል ሆኖ እነዚህ አሉታዊ ሐሳቦችና ስሜቶች የጤና ታምራይ ፍሰት ይቀንሱታል ስለ ሰውነት ቅር የሚል ነገር ካለ ምስጋና እየሰጠህ አይደለም አስብበት በመሳሳብ ህግ መሰረት ስለ ሰውነት የምታቀርባቸው ቅሬታዎች ተጨማሪ ችግሮችን ነው የሚስቡብህ በመሆኑ ስለ ሰውነት ማማረር ጤናን ችግር ላይ ይጥለዋል ለጤናውና ለሰውነቱ ምስጋና ከሌለው የነበረውም ይወሰድበታል ነው ለጤናውና ለሰውነቱ ምስጋና ያለው ይጨመርለታል ለሰውነቱም ጤና ይትረፈረፈዋል ነው አሁን በህመም ላይ ልትሆን ትችል ይሆናል እነዚህን ቃላት እያነበብክ ወይም እያዳመጥክ ከሆነ ግን የጤናን ስጦታ ለመቀበል እየተዘጋጀህ ነው ማለት ነው ህመም ላይ ሆኖ የምስጋና ስሜትን ማስተናገድ ከባድ ሊሆን ቢችልም በጣም ቅንጣት የምትባል የምስጋና ስሜት ጤና ወደ ሰውነት የሚያካሂደውን ተአምራዊ ፍሰት ይጨምረዋል የዛሬ ልምምድ የጤና ተአምራትና ምታት የተዘጋጀው ጤናህን ደስታህን በሚያስደንቅ ፍጥነት እንዲጨምር አድርጎ ነው ልምምዱን በሶስት ክፍል በመተግበር ውጤቱን እናፋጥነዋለን ደረጃ 1 ባለፉት ጊዜያት የተቀበልከው ጤና
بلجنت بتعداگینت یوطاتنت زمن ینبرهن تینا قوم بلاسبو بحایل تمولاه باچوننا بدستا یتتلقلق باچون گیزیات استاوس የዓለማችን ቁንጮ የሆንክ አይነት ስሜት ያስተናገድከባቸውን ሶስት አጋጣሚዎች አስብና ለነዚያ ግዚያት በተናጠል ከልብ ከመነጨ ስሜት ጋር አመሰግናለሁ በል የህይወትን ስኬታማ ግዚያት ለማስተዋወስ ከመወከር ሶስቱን አጋጣሚዎች በቀላሉ ታገኛቸዋለህ ደረጃ 2 አሁን እየተከበልክ ያለው إنا عون سلالت إننت أسبنا بملكام هونيتا يسر رولالو يسونت كفلوچ ناسراتوچ مسغانا ناكرو جوچ اگروچ عينوچ جوروچ كلاليتوچ عامرو ويم لبهن أسباتشو بطرو هونيتا بمسرات لاي كالوت يسونت كفلوچ مكاكل عامستون مرتنا بيترا ليان دانداتشو مسغانا ناكرو አመሰግናለሁ በላቸው ደረጃ 3 ወደፊት ለምትፈልገው ጤና ለዛሬው ለምምድ ከሰውነት ልታሻሽሎ የምትፈልገውን አንድ ነገር ተመርጥና የምስጋናን ታምራይ ኃይል በተለየ ሁኔታ ትጠቀምበታል ማሻሻል የምትፈልገውን ነገር በመጨረሻ እንዲሆን የምትፈልገውን በመናብ ሳለው እንዲሆን ለምትፈልገው ደረጃ ምስጋና ስታቀርብ ወደ ራስ ተሰብዋለ ብዙ ጊዜ ሰዎች አንድ አይነት ህመም ወይም በሽታ ሲገኝባቸው ደጋግመው ስለ በሽታው ከመውራት ባለፈ በሽታውን የሚያባብሱ ምልክቶችንና ውጤቶቻቸውን በተመለከተ መረጃን ያሰባስባሉ በሌላ አባባል ትኩረታቸውን በሙሉ በበሽታው ላይ ያደርጋሉ የመሳሳብ ህግ የሚለው ግን ትኩረት በመስጠት አንድ ችግር መፍታት አይቻልም ነው ምክንያቱም ለማንኛውም ነገር ትኩረት መስጠት እንዲጠናከር ያደርጋልና ማድረግ ያለብን ተቃራኒውን ነው የታመመውን የሰውነት ክፍል በሙሉ ጤንነት ላይ እንደሚገኝ ማሰብና ስሜቱን ማስተናገድ አንዱን የሰውነት ክፍል ወስደ እንዲሆን የምትፈልገው ለአንድ ደቂቃ ያህል ከመናብ ላይ ሳለው እንዲሆን የምትፈልገውን አካል በአእምሮ ስትስለው ልክ እንደሌሎቹ አድርገ ምስጋናን አቅርብለት ለምሳሌ ማሻሻል የምትፈልገው የኩላሊትህን ጤና ከሆነ ኩላሊቶች በሙሉ ጤነኛ እንደሆኑ ሰውነት ውስጥ ያለውን ቆሻሻ ያጣሩ ሲያወጡ አስበው ማሻሻል የምትፈልገው ደምን ከሆነ ጤናማ የሆነ ኦክስጅን ንጥረ ነገሮችን ወደ ተለያዩ የሰውነት ክፍሎች ሲያደርስ በአእምሮ ሳለው ፍላጎት ለልብ ከሆነ ሙሉ ጤነኛ የሆነና የያንዳንዱን የሰውነት ክፍል ሥራ የሚያስቀጥል ልብ እንዳለ አስብ ማሻሻል የምትፈልገው አይኖችን ከሆነ ስለ ድንቅ እይታ መስክን ጆሮዎችን ከሆነ ስለ እንከናልባው የመስማት ችሎታ ምስጋናን ስጥ ክብደትን መቀየር የምትሻ ከሆነ ደግሞ መጀመሪያ እንዲኖር የምትፈልገውን ክብደት አስበውና ከዚያ ክብደት ላይ እንደሆንክ ያስብካ መስክን እንዲሆን የምትፈልገው ምንም ነገር ቢሆን እንዲሆን የፈለከው ደረጃን በምናብ ሳለውና ያንን ደረጃ እንዳገኘው አድርገ ምስጋናን አቅርብ የምራባውያን የክምና አባት የሆነው ሂፖክራተስ እውነተኛ የመንፈዋሾች በውስጣችን የሚገኙ ተፈጥሯዊ ኃይሎች ናቸው ይል ነበር የጤና ታምራትና ምታት ልምምድን ፍላጎት ከሆነ በየቀኑ በቀንም ለበርካታ ግዚያት በመስራት ጤናን በታምራይ መንገድ ወደ ሙሉ ይዞታው የምትመለስበትን ግዜ ማፋጠን ትችላለ በታምራይ መንገድ ወደ ሙሉ ይዞታው የምትመለስበት ግዜን ማፋጠንም ትችላለ ነገር ግን ስለ አንደኛው የሰውነት ክፍል ወይም አጠቃላይ ጤና ችግር ያለ መስሎ በተሰማ ግዜ ሁሉ ጤና ሙሉ በሙሉ እንደ ተመለሰ በማሰብ ምስጋና ማቅረብ በጣም አስፈላጊ ነው
لراسا عقالاين كبكابي كمادرق بتج أماري تقينا هن لمت أبك ود إتاما منجد لتقينا مسقانا ماكرابن مكت النو تعمراي لممد كوت راس راس الدست يتقينا تعمراتنا متهات عندنيا بركتو جهن كوت أرم عصر بركتو جن لمن اندم التامسة جنج امرز عفنا زر زرون ستان بيان داندون بركت عام ببا ستج عرس بقونا تنيا يمسغانا سميت وستونا عامسة جنالو عامسة جنالو عامسة جنالو بلم هلت تنيا يعلم عجن تعلاق سو يمون سميت ياستنا قر كباچون سوستا قات عميو جاستاو سنة ليان دان داچو مسكانا ناقرب سوستانيا بطروهوني تالا يالو يسونت كفلو جنو سدنا سليان دان داچو آمسكن آرات تانيا سلات إنا ويم سونت لتاشاشل يمتفلقون آند نگر وسدنا راسن يمتفلقون درجة انداغن يهو عادرك لآند دكيكا بمناب سالو كزيام أمسكن أمستنيا زاري كمتنيا تبفي تأمراويون دنگاي جبتنا زاري سلت تدرقل مرتونگر أمسكن أمسكن اللوم بل چانالا جنن سبسكرايب لايك كومنت شيري عدرقو ميسترون ماوك اميلون يروندا بان مزعب ايان ببنو إنا مسجنا لن إنك أتلا لن